ታፈሰ የተወለድኩበት ሸዋ ክፍለ ሀገር አዲስ አበባ ነው። ትምህርት ቤት ራስ አበባ አረጋይ ደጃች ቤት ሰፈር ቀዳማዊ ምኒልክ ተፈሪ መኮንን ካናዳ ሪያርሰን ፖሊቴክኒክ ኢንስቲትዩት መካኒካል ኢንጂነሪንግ ቴክኖሎጂ ከዛ ጨርሻለሁ። ከዛ ደግሞ ሰንተኔ ኮሌጅ ሶስት ሰርቲፊኬት ሰርቻለሁ በአውቶ መካኒክ። ወደ ኋላ ልመለስ። ተፈሪ መኮንን በማርበት ሰዓት አብዮት ተነዳ። ከዛ በተለያየ ወጣቶች ማህበር ውስጥ እና በቀበሌ ወጣቶች ማህበር ውስጥ ይካፈል ነበር። በዛ ሰዓት ቀበሌ ሱቆች ነበሩ እና ቀበሌ ሱቆች ውስጥ ተመርቄ እዛ ውስጥ ስራ ነበረ። ከትምህርት ቤት ስመለስ እና አንድ ቀን ከትምህርት ቤት ስንመለስ ፍቃዱ የሚባል የቀበሌ ተመራጭ ወታደሮቹ ይዟቸው መጣ። ወታደሮቹ ይዟቸው በሚመጣበት ጊዜ ለምን እንዳመጣቸው ስላወቅኩኝ ፍቃዱን ማየት ጀመርኩ። ፍቃዱ እያየሁት እያለ ወታደሩ መጥቶ ታፈሰ የት አለ ብሎ ሲጠይቀኝ፣ ታፈሰ ራሴ ነው የሚጠይቀኝ፣ ታፈሰ አሁን ወጥተዋልና ይመለሳል አልኩ። ያን ጊዜ ተክለ ሃይማኖት ቤተክርስቲያን ውስጥ ዘሎ ገቡ። ዝናብ ያካፋ ነበረ። አንድ ጓደኛ ብሩክ የሚባል በቀይ ሽብር ገለውታል እና የእሱ እህት በዛ በኩል ታልፍ ነበረ እና ወጥቼ ከእሷ ጋራ ተስማ አባ ቀማው መንገድ ላይ ወደ ቀኝ ታጠፍን። ከመኮንን ገዳሽና ከስልሳ ፊት ለፊት ቆዳ በረንዳ ደዛ ቀረበ። ቆዳ በረንዳ ገባሁኝ። ብዙ ጊዜ ቆዳ በረንዳ ውስጥ እዛ እናሳልፋለን፣ ግን ኮምፎርቴብል አልተሰማኝም። ወደ ቤት ሲሄድ ቤት ደግሞ በጣም መጥፎ ነው፣ ይዘው እንዳይገሉህ እና ከዚህ ቦታ ብትሄድ ጥሩ ነው ብለውኝ ከትበርና ኤልሳ የሚባሉ ልጆች አብረን የምንሰራው ልጆች እነሱ በርበሬ ፈረንዳ ወደ መርካቶ በሚወስድ መንገድ ላይ እዛ ጋር ይጠብቁኝ ነበር። ሄድኩኝ፣ እዛ አገኘኋቸው። የተደረገው ልነግራቸው ስለ ኦልሬዲ ሰምተናል አሉኝ። ከአሁን ወዲህ ግን ቤት ውስጥ ማደር ምርጫ አትችልም እና ስለዚህ ሆቴል ማደር አለብህ አሉኝ። ከልዑል መኮንን ትምህርት ቤት ጎጃም በረንዳ አለ። ከዛ ኋላ በኩል አራተኛ ፖሊስ ጣቢያ አለ። ከአራተኛ ፖሊስ ጣቢያ ወረድ ብሎ ደግሞ አስፋውሰን ሆቴል አለ እና አስፋውሰን ሶስትና አራት ፎቆች አሉት ነው። እዛ ውስጥ ሁለት የማውቃቸው ወንድማማች ይሰሩ ነበር እና እዛ አድር ነበረ። አንድ ቀን እዛው አካባቢ ብዙ ጊዜ እንደዚህ አይነት ችግሮች ሲገጥሙ ሆቴል በእሷ ስም ይዛልኝ ማድር አድር ነበር እና የእሷው ወንድም ሸዋዬ ትባላለች፣ የእሷው ወንድሟ ተረታ አለች አሉኝ እና እዛ እሷ የምትኖረው ከአዲሱ አውቶቡስ ጣቢያ ፊት ለፊት ከደሳለኝ ሆቴል በኋላ በኩል ነው። እዛ ሄድኩኝ። እዛ ትንሽ ቁጭ እንዳልኩኝ ደግሞ የነበረ መሰለኝ መሳሪያ ይዤ ነበረ እና እንቅልፍ ይዘውኛል እና ዘመዴ ምትኩ የሚባል ፊት ለፊት የነበረ እና አያይ ነበር እና እሱ መጥቶ ሲያስነሳኝ ወዲያውኑ ምን እንደተፈጠረ ስላወቅኝ ከዛ ቦታ ለቅቄ ሄድኩኝ እና በማግስቱ ጠዋት ሁሌ የምንገናኘው ቦታ አለ ከምትኩ እዛ መጥቶ ነገረኝ። ማታ እኮ አንተ እንደወጣ በጣም ብዙ ሰው ወታደሮች መጥቶ አካባቢ ከበውት ነበር አለኝ እና ከዛ እዚያ ትበርና ኤልሳ እንዴት ነው እዚህ መሆን ትንሽ እያስቸገረ ነው የመጣው እና እኛ እንላክ የሚከድበት ቦታ ወይስ አንተ የምትሄድበት ቦታ አለ? አሳይታ አሸለቆ ውስጥ ወንድሜ ይሰራል፣ እዛ መሄድ ይችላል አሉና ኤልሳ ደግሞ ይህት የባልም እዛ የአሸለቆ ባለስልጣን ነው አለች እና ዝም አለች እና ከዛ ትበር ትኬት ቆርጣ አውቶቡስ ውስጥ ጠብቃኝ፣ አውቶቡስ ውስጥ የሚንቀሳቀስ እኔ ውጭ ቆየሁኝ። ከዛ ተሰነባብተን እኔ ወደ አሳይታ ሄድኩኝ እና አሳይታ ሲሄድ አውሳ የሚባል ቦታ እዛ አንድ ጌጃ ሰፈር የማውቀው ጌቱ ወንዳፈረው የሚባል ልጅ አገኘሁት። እሱ ሳገኘው ሁለት አይነት ፊሊንግ ነበረኝ። ኤኒዌይ ከዛ ተነጋገር ለምን እንደመጣም ነገረኝ እና አልጋና እርሻ ጣቢያ ውስጥ እዛ እንሰራ ነበረ ምታችለም እነዚህ እርሻ ጣቢያዎች አዋሸለቆ እርሻ ጣቢያ ዋና ኃላፊ ሆነው የሚሰሩት የነበሩት ይልማ የሚባሉ ሁለት ነበሩ። አንዱ ራሽያ ውስጥ የተማረ፣ አንደኛው ደግሞ እንግሊዝ ሀገር የተማረ ነበር እና ራሽያ ውስጥ የተማረው ይልማ ብዙ ጊዜ
በትራክተር ነው የሚሄደውና ትራክተር ተገልብጦ ሞተዋል አሉ። ያኛው ይልማ ደግሞ ወደ እንግሊዝ ሀገር ተመልሶ ሄደዋል አሉ። እንግሊዝ ሀገር የተማረው እና ከዛ አካባቢው ትንሽ መጥፎ እየሆነ መጣ። ምክንያቱም ከአዲስ አበባ እዛ ሰራተኞች ለማደራጀት የሚመጡ ሰዎች በእኛ ላይ ፎከስ ማድረግ ጀመሩ። አሳይታም ከተማ ውስጥ ልጆች ቀሽብል እየተገደሉ መጣል ጀመረ እና አንኮንፈርቴብል ነበርና የአርጋናሻ ጣቢያ ዋና ጸሐፊው አረብ ልጅ ነው፣ የመናዊ ነው፣ ግን አማርኛ የሚናገር ነው። እና እሱ ነገር ነው ያለው እሱ ስንነግረው እኔ ሰው አዘጋጅላቸዋለሁ ብሎ አዘጋጀልን። ወደ ጅቡቲ እንድንሄድ እንትን አደረግን እና አሁንም ወደኋላ ልመለስ እና እዛ በወጣቶች ማህበር በምንሰራበት ጊዜ አንድ አውራጃ ውስጥ ሰዎች ኦርጋናይዝ ማድረግ እንፈልግ ነበር እና እነዛ ኦርጋናይዝ የምናደርጋቸው ሰዎች በጣም የሚፈልጉ ሰዎች ናቸው ለተለያየ አይነት ነገር እና ከዛ ውስጥ ዋና ሆነን የምንሰራ የነበረው በአንደኛ ደረጃ ወንድሙ አመርጋ፣ ብርገዛ ናስር፣ አምዱ አድማሴ፣ ክፍሌ ወደ ሚካኤል፣ ስለሺ ዘለቀ፣ እንደዚሁም ሌሎቹ ከብዛም በላይ አክቲቭ የነበሩ ልጆች ነበሩ እና ወንድሙ አመርጋ የሲዳሞ ልጅ ነው። ተግባር ትምህርት ቤት ነው የተማረው። ከዛ ግራጁዌት አድርጎ ኢስት አፍሪካ አልሙኒየም ፋብሪካ ይሰራ ነበር። በኋላ ጎንደር ክፍለ ሀገር ሂዶ ያሰ ውስጥ ሲያዋጋ ሞተ ብሎ እዛ አብረውት የነበሩ ልጆች ነግረውኛል። ብርገዛ ናስር ሜዴ ማግስት የሚባል ነበረ እና ያን ቀን 4 ኪሎ አካባቢ በደርግ ወታደሮች ተገለዋል። አምዶ አድማሴ ደግሞ ገጠር አካባቢ ገበሬ ማህበር ይሰራ ነበር። አምዶ አድማሴ የሆሳና ነበር የሚማረው ግን ገበሬዎች ገለውታል። ብርገዛ ናስር ሀይ ስኩል የጨረሰው ሆሳና ነው። ልዑል በደ ማርያም ትምህርት ቤት የሚባል ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እዛ ውስጥ የመጨረሻ አመት ተማሪ ነበር እና እሱም ያው ሜድ የማግስት በሚባል በዛ ቀን ሰልፍ 4 ኪሎ አካባቢ ሞተዋል።